ራስን መቆጣጠር እንዴት ይቻላል በሚል ርዕስ ይህንን ትምህርት የምሰጣችሁ ስሜ አብርሃም ይባላል ከትምህርቶቹ ጋር አብራችሁኝ ሁኑ ራስን መቆጣጠር የሚችል ማንኛውም ሰው በዙሪያው ያሉ ነገሮችን መቆጣጠር ይችላል በዙሪያው ያሉ ነገሮችን መቆጣጠር የሚችል ሰው ህይወቱን መቆጣጠር ይችላል ህይወቱን መቆጣጠር የሚችል ሰው ደግሞ በቀላሉ ወደ ስኬት መምጣት ይችላል እንግዲህ ሁላችሁም እንደምታውቁት የሰው ልጅን ፈጣሪ ሲፈጥረው ሁሉን አሟልቶ ነው የሰራው ራሱን መቆጣጠር ራሱን መግራት በሚችል አይነት መልኩ ነው የፈጠረው ታዲያ ለአንዳንዶች ራስን መቆጣጠር ቀላል ሲሆን ለብዙዎች ደግሞ ራስን መቆጣጠር እጅግ አስቸጋሪ ሆኖባቸው ይስተዋላል ራስን ለመቆጣጠር በመለማመድ ላይ ያሉ ጀማሪ ሰዎች ራስን መቆጣጠር በራስ ላይ የማያባራ ጦርነት መክፈት እንደሆነ አድርገው በተሳሳተ መልኩ ያስባሉ የማትፈልጉት መጥፎ ባህሪ ካላችሁ እና ያንን መጥፎ ባህሪ መግራት ከፈለጋችሁ ዛሬውኑ ልታደርጉት ትችላላችሁ ትናንሽ የሚመስሉ ነገሮችን በመቆጣጠር ህይወታችሁን መቀየር ትችላላችሁ ለምሳሌ ቴሌቪዥንን ረጅም ሰዓት የማየት ልምምድ በመቀነስ ሌላ አዲስ ተግባርን በምትኩ በማድረግ ህይወታችሁን ለማሻሻል አንድ እርምጃ መራመድ ትችላላችሁ አንድ ጊዜ መጥፎ ልምምዶችና ባህሪያትን ይዛችሁ ከቀጠላችሁ ህይወታችሁን የምትመለከቱበት መንገድ ይቀየራል This happens because each bad decision comes with an immediate positive reward in the form of junk food, entertainment, or expensive things. የምንወስናቸው መጥፎ ውሳኔዎች በመጀመሪያ አካባቢ በጎ የሚመስሉ ነገሮችን እንድንለማመድ ያደርጉናል። ብዙ እንድንዝናና ለጤንነት ተስማሚ ያልሆኑ ምግቦችን እንድንመገብ ውድ ውድ የሆኑ ነገሮችን በመግዛት ገንዘባችንን እንድናባክን ያደርጉናል። እነዚህ ሲታዩ ጥሩ ቢመስሉም ውሎ አድሮ ግን ህይወታችሁን እጅግ ይጎዱታል። መጥፎ ነገሮችን ስታደርጉና ስትለማመዱ መጀመሪያ አካባቢ ጥሩ ስሜት ቢሰማችሁ ትክክል እንደሆኑ አድርጋችሁ አትውሰዱ። ትክክል አድርጋችሁ ከወሰዳችሁት ሁለተኛ ባህሪያችሁ ሆኖ ያርፋል። ለማቆም በጣም የሚከብዱና የወደፊቱ ህይወታችሁ ላይ ትልቅ ተጽዕኖ ያሳድራሉ። ራስን ለመግራት ወይም ራስን ለመቆጣጠር መነሳት ለምን ጦርነት እንደመዋጋት ሆነ የሚል ጥያቄ ቢነሳ ምክንያቱም ሰውነታችንን ለማስለመድ በመጥፎ ልምዶቻችን ላይ እርምጃ ስለምንወስድ ነው። ብዙ ሰዎች ተነሳሽነት ስለሌላቸው ራሳቸውን ለመግራት ሲሰሩና ሲወስኑ አይታይም። ሌላው ደግሞ ራስን መግራት ለምን በህይወት ውስጥ አስፈላጊ እንደሆነ ስለማይረዱ ነው። ማንኛውም ራሱን ለመቆጣጠር የሚወስን ሰው ራሱን መቆጣጠር ለምን አስፈላጊ ነገር እንደሆነ ቆም ብሎ ማሰብና ምክንያቱን ማወቅ ይኖርበታል። ራስን የመቆጣጠር አስፈላጊነትን ካወቃችሁ ባሰመራችሁት መስመር እንድትሄዱና ድንገት የሚያስቆም ሁኔታ ቢገጥማችሁ እንኳን እንደገና እንድትቀጥሉ ግፊት ይፈጥርላችኋል። በህይወታችሁ ውስጥ ያለውን የማትፈልጉትን ልምምድ መቀየርና መለወጥ ከፈለጋችሁ በመጀመሪያ ለምን የማትፈልጉትን ልምምድ መቀየር እንዳስፈልጋችሁ ዘርዝራችሁ ምክንያቱን ወቁ። እሱ ዋና ምክንያት ስለሆነ ዝም ብላችሁ እንድትቀጥሉ ያደርጋችኋል። Once you have figured out, you will be much more prepared to tackle these four common obstacles that make self-discipline so hard to master. እንግዲህ ምክንያቶቹን ካወቃችሁ ራሳችሁን ለመግራት አስቸጋሪ የሚሆኑ እንቅፋቶችን በተለይ ደግሞ አሁን ከዚህ ቀጥሎ በሰፊው የምዘረዝራቸውን አራቱን እንቅፋቶች እንዴት በብቃት እንደምትወጡና ራሳችሁን መግራት እንደምትችሉ ቀጥለን በሰፊው እንመለከታለን። ራስን የመግራትን ሂደት አስቸጋሪ የሚያደርገው የመጀመሪያው ነጥብ unrealistic idle selves የተሰኘው ሐሳብ በውስጣችን መኖሩ ነው። አንዳንዴ ወደፊት ህይወታችሁ ምን መምሰል እንዳለበት ቁጭ ብላችሁ ታስባላችሁ። ስለወደፊት ማንነታችሁ ትጨነቃላችሁ። እንደዚህ ሆናለሁ፣ እንደዚህ አደርጋለሁ፣ እዚህ ደረጃ ላይ ደርሳለሁ ትላላችሁ። The truth is that everyone has these kinds of vision, creating what psychologists called an idle self. የስነ ልቦና ባለሙያዎች እንደሚሉት ማንኛውም ሰው ወደፊት ምን እንደሚሆን ያስባል። ወደፊት ምን እንደሚሆን ያስባል ማለት ያንን የሚያስበውን ይሆናል ማለት ግን አይደለም። ወደፊት እዛ መድረስ የምትፈልጉት ጋር የሚያደርሰውን መንገድ ካልተጓዛችሁና እዛ ጋር ለመድረስ የማያስችሉ መጥፎ ልምምዶችን ካሁኑ ካልተቆጣጠራችሁ
መድረስ የምትፈልጉበት ጋር መድረስ አትችሉም። The key is identifying the specific parts of your ideal self that you want to develop. እዚህ ጋር ዋናው ቁልፍ ወደፊት ልትሆኑ የምትፈልጉትን ነገር ነጥላችሁ ማዳበሩ ላይ ነው። የምትፈልጉትን ነጥላችሁ ታዳብራላችሁ ማለት የማትፈልጉትን ትቆጣጣራላችሁ ወይም ታቆማላችሁ ማለት ነው። Disciplined work ethic and increasing productivity ብዙን ጊዜ ሰዎች ራሳቸውን እንዲቀይሩ ሲያግዟቸው ይስተዋላል። ወደፊት ጠንክራችሁ በመስራት ውጤታማ መሆን ከፈለጋችሁ አሁን ግን ጠንካራ ሰራተኛ ካንሆናችሁ unrealistic or impossible የተባሉ ነገሮችን ቀድማችሁ ማወቅ ይኖርባችኋል። ራሳችሁን በመግዛት ጠንክራችሁ መስራትን መለማመድ አለባችሁ። አንዳንድ ሰዎች እውነተኛ ያልሆነ ነገርን ወደፊት ይሆናል እኔ ላይ በማለት በቅዠት ሲኖሩና የማታማታ ሲጎዱ ይስተዋላል። ግባቸው ጋር ለመድረስ በርካታ ስራ እንደሚያስፈልግ ሲያስቡ እጅግ ሲጎዱ ይታያል። This is where motivation comes into play because your why can help you shape your ideal self and figure out which aspects are the most important to you. Motivation ወይ መነሳሳት አስፈላጊ የሚሆነው እንዲህ ያለ ሁኔታ ሲገጥመን ነው። ለምን ራሳችሁን መቆጣጠር አስፈላጊ መሆኑን ካወቃችሁ የወደፊት ማንነታችሁን ቅርጽ ያስይዘዋል። ወደሚጠቅማችሁ አቅጣጫ እንድትጓዙ ያደርጋችኋል። የምትደሰቱበትን ነገር ወደፊት ለመሆን ዛሬ መውሰድ የሚገባችሁን እርምጃ ሁሉ ውሰዱ። እዛ የምትፈልጉት ነገር ጋር የማያደርስ ነገር ካለ እርሱን አስወግዳችሁ ጠቃሚ ያልሆነ ነገርን ማስወገድ ስትጀምሩ ደግሞ ራሳችሁን መቆጣጠርን ሙሉ ለሙሉ እየተማራችሁና እያሳደጋችሁ ትመጣላችሁ። ራሳችሁን መቆጣጠርን ስትማሩና ስታሳድጉ ደግሞ ብስለት በውስጣችሁ እየጨመረ ህይወትን የምትመለከቱበት ሁኔታ እየተቀየረ ይመጣል። ራሳችንን ለመግራት አስቸጋሪ የሚሆንብን ሌላው ነጥብ ደግሞ ሳክሪፋይንግ ዘ ሾርት ተርም የተሰኘው ነው። ይህንን ነጥብ ግልጽ ለማድረግ አንድ ምሳሌ እንመልከት። በአካባቢያችሁ ሁለት ሬስቶራንቶች አሉ እንበል። የመጀመሪያው ሬስቶራንት የሚጣፍጥ በርገር እንደሚያቀርብ ታውቃላችሁ። በርገር ደግሞ ቅባት የበዛበትና የሰውነት ክብደትን የሚጨምር እንደሆነ ተረድታችኋል። ሁለተኛው ሬስቶራንት ደግሞ ሳላድና ለጤና ተስማሚ የሆነ ምግብ ያቀርባል። ከሁለቱ ሬስቶራንቶች ሄዳችሁ ለመመገብ ስትመርጡ ውስጣችሁ የመጀመሪያው የበርገሩ ሬስቶራንት ሄዳችሁ ተመገቡ ይላችኋል። እናንተ ደግሞ የሰውነት ክብደት መቀነስና ቁመናችሁን መቆጣጠር ትፈልጋላችሁ። ምንም እንኳን ውስጣችሁ በርገሩ ሬስቶራንት ሂዱ ቢላችሁም እሱን ትታችሁ የሳላዱ ሬስቶራንት ከሄዳችሁ ጊዜያዊ የሆነ ስሜቶችን መቆጣጠር ጀምራችኋል ማለት ነው። ጊዜያዊ የሆኑ ነገሮችን በመተው ወደፊት ውጤት ሊያመጣ የሚችል ወይም ሎንግ ተርም ጎል ላይ አተኩሩ። ምንም እንኳን ውስጣችሁ ይህንን አድርጉ ቢላችሁ እሱን መቆጣጠር ልመዱ። ሶ what about someone who has been practicing self-discipline? ሰልፍ-ዲሲፕሊንን እየተለማመደ ያለ ሰው ምን ይሆናል? ውጤታማ ይሆናል ወይ? አዎ በትክክል ውጤታማ ይሆናል። ስኬታማ የሆነ የህይወት መንገድን በዚህ አይነት መልኩ እየጀመረ መሄዱ የማይቀር ጉዳይ ነው። ህይወት እያንዳንዱ ደቂቃና ነጥብ ላይ ትኩረትን የምትፈልግ ስለሆነች በየለቱ ስሩ። Just because someone has the willpower to make a better decision doesn't mean they weren't tempted like everyone else. ጥሩ ውሳኔ የማሳለፍ አቅም ያላቸው ሰዎች እንኳ ውሳኔያቸውን ለማጽናት በተለያዩ ፈተናዎች አይፈተኑ ማለት አይደለም። ራስን የመቆጣጠርን ባህሪ ማዳበር የሚያስፈልገው ውሳኔዎቻችንን የሚያስለውጡንን ወይም የሚፈታተኑንን ሁኔታዎች መቋቋም መቻል እንድንችል ያደርገናል። ጊዜያዊ ደስታ ከሚፈጥርላችሁ ነገር ይልቅ ወደፊት የምትገነቡት ማንነት ላይ አተኩሩ። If you don't have the motivation to consistently focus on the long term, then unfortunately, you are going to fall right back into old habits. በቋሚነት ተነሳስታችሁ የወደፊቱ ማንነታችሁ ላይ ትኩረት ካላደረጋችሁ በፊት ወደ ነበረው ወይም ደግሞ ወደ ድሮ ባህሪያችሁ መመለሳችሁ ስለማይቀር ጥንቃቄ ልታደርጉ ይገባል። ሶስተኛው ራሳችንን ለመቆጣጠር ከባድ እንዲሆንብንና በጥልቀት ደግሞ እሱን እንድናውቀው የሚገባው ነጥብ lack of control የተሰኘው ነው። ኮንትሮል ማጣት
ስራችሁን ሰርታችሁ ስትጨርሱ ወይም በሳምንቱ የመጨረሻ ቀናት ካሰመራችሁት የህይወት መስመር ወጣችሁ እንድትኖሩ የሚያስገድዱ ሁኔታዎች ይፈጠራሉ። ጓደኞቻችሁ ይጠሯችኋል፣ ድሮ ወደ ነበራችሁ ማንነት ሊመልሷችሁ ይሞክራሉ። እናንተ ግን መቆጣጠሪያ መንገዶችን መፍጠር አለባችሁ። አካባቢያችሁን ያን ለታዳብሩ የምትፈልጉትን አዲስ ባህሪ ለታሳድጉ በሚገባ መልኩ አድርጋችሁ አዘጋጁት። Cancel out bad habits and start developing good ones. But what happens when you add in all the extra responsibilities of daily life? መጥፎ ባህሪያትን እያጠፋችሁ አዳዲስ ባህሪያትን ማዳበርን ጀምሩ። አዳዲስ ባህሪያትን ስትለማመዱ በለተለት እንቅስቃሴያችሁ ከዚህ በፊት ያልነበረ አዲስ ኃላፊነትን እንድትሸከሙ ብትደረጉስ? ለመምዳችሁን ታቋርጣላችሁ ወይስ ከአዲሱ ኃላፊነት ጋር የጀመራችሁትን ለመምድ ትቀጥላላችሁ? በርካታ ሰዎች አዲስ ኃላፊነት ሲጨመርባቸው በፊት መለማመድ የጀመሩትን እርግፍ ያደርጉና ወደ በፊቱ ወደ ድሮ ማንነታቸው ይመለሳሉ። ለምሳሌ ከስራ ስትወጡ ጂም ሄዳችሁ ኤክሰርሳይዝ ለማድረግ አቀዳችሁ፣ አለቃችሁ ደግሞ ዘግይታችሁ እንድትሰሩ ቢያዛችሁ፣ ከዛ በኋላ ወደ ቤታችሁ ስትሄዱ ወደ ጂም ሄዶ ስፖርት ለመስራት የሚያስችል ኢነርጂ አይኖራችሁም። ከዛ ሁሉን እርግፍ አድርጋችሁ ምን ታረጋላችሁ? ቴሌቪዥናችሁን እያያችሁ ለመዝናናት ተወስናላችሁ። ይሄ አካሄድ ግን ብዙውን ጊዜ አያስኬዳችሁም። እስቲ በሁለተኛው ምሳሌ ላይ እንዴት እንደምናደርግ እናያለን። It may not seem like much at the time, but what happens when you have to work late in the next day too? ብዙውን ጊዜ እንደዛ አይነት ነገር ላይገጥማችሁ ይችላል። ነገር ግን ለሚቀጥለው ቀን ደግሞ ዘግይታችሁ እንድትሰሩ ቢደረግ ምን ይፈጠራል? ለመምዳችሁን ትተዋላችሁ ወይስ እንደምንም ብላችሁ ለመምዱን ትቀጥላላችሁ? እስቲ ሌላ ምሳሌን እዚህ ጋር እንመልከት። ቁማር የመጫወት ባህሪ ያለባቸው ሰዎች ቁማርን መጫወት ለማቆም እርግፍ አድርገን እንተዋለን ብለው ወስነው እያለ ጥቂት ቀናት ከቆዩ በኋላ ቁማር ቤቱ አጠገብ በሚገኘው መንገድ ሲያልፉ ቤቱንና ማስታወቂያውን ተመልክተው መቆም አይችሉም። ብዙውን ጊዜ ገብተው ወደ ድሮ ባህሪያቸው ተመልሰው ቁማራቸውን ይጀምራሉ። ራሳቸውን ኮንትሮል ማድረግ ይሳናቸዋል። ታዲያ ምን ይሻላል? መፍትሄው ምንድነው የሚል ነገር ይነሳል። ቀላል መፍትሄ አለ። out of sight out of mind የሚባል አባባል ሰምታችኋል። ከአይን ራቀ ከልብ ይርቃል ለማለት ነው። መጀመሪያ ነገሩን ከአይናችሁ እንዲርቅ ነው ማድረግ ያለባችሁ። ከዛ ቀስ ያለ ከልባችሁ እየራቀ ከልባችሁ እየራቀ ከባህሪያችሁ እየወጣ ይመጣል። የዛን ጊዜ እርግፍ አድርጋችሁ ቁማር መጫወቱንም ሆነ ወደ ቁማር ቤት መሄዱን ትተዋላችሁ። You should do your best to get rid of any temptations that you can control, but be prepared for when they do inevitably show up. አያችሁ፣ ድንገት የድሮ ባህሪያችሁ ብቅ ቢል አትጨነቁ። ወደ በፊቱ አይመልሳችሁ እንጂ ችግር የለውም። ቀስ እያላችሁ መቆጣጠርና ማስወገድን ትችላላችሁ። የበፊቱ ባህሪ መምጣቱ አዲሱ ባህሪያችሁን እንዳትለማመዱ እንቅፋት ሊሆን በፍጹም አይችልም። እንደውም እድርግፍ አርጋችሁ እንድትተውት ያደርጋችኋል። That way you can practice denying bad habits while strengthening the motivation you will need to keep pushing. አራተኛው ራሳችንን ለመቆጣጠር ከባድ የሚያደርግብን ሐሳብ social secrecy የተሰኘው ነው። ይህ ሐሳብ ትኩረቱ ልንተወው የምንፈልገውን የድሮ ባህሪ ከቤተሰቦችና ከጓደኞች በድብቅ ለማድረግ መሞከር ተገቢ አለመሆኑን ለማሳየት የመጣ ነው። ለጤና ተስማሚ ያልሆኑ ፋት የበዛባቸውን ምግቦች መተው፣ ጂም ሄዶ ኤክሰርሳይዝ ማድረግ፣ በሶሻል ሚዲያ ላይ የተለያዩ ጽሑፎችን እየጻፉ መፖስት የመሳሰሉ ነገሮችን ለማቆም ከወሰናችሁ በኋላ በዛው ልትገፉበት ይገባል። ለሌሎች ለመንገር መፍራት የለባችሁም። ሌሎቹ እንደ ድክመት ይቆጥሩታል ብላችሁ አታስቡ። This is especially hard when you are the only one in your family or friend group that's struggling with this issue. ብቻችሁን ከሆነ መሻሻሉን ለማምጣት እየታገላችሁ ያላችሁት ትንሽ ሂደቱ አስቸጋሪ ሊሆንባችሁ ይችል ይሆናል። መሻሻል የምትፈልጉት ነገር ለሌሎች እሱኑ ንገሯቸው። ምክንያቱም ባህሪያችሁን በመገንባት ከናንተ ጋር ስለሚቆሙ ነው። ለምሳሌ ጓደኞቻችሁ ሬስቶራንት ሄደው ከናንተ ጋር ለመመገብ ሲፈልጉ
ወደ ፒዛ ወደ ሚሸጥበት ሬስቶራንት ይዟችሁ አይሄዱም። ስፖርት የመስራት ፍላጎት እንኳን ቢኖራችሁ እናንተ ጋር አብረው ስፖርት ለመስራት ይስማማሉ። በድብቅ ደግሞ ሆነው ስለናንተ በማሽኮካሾክ ግባችሁ እንዳይሳካ የማያደርጉበት ሁኔታ አለ። ስለዚህ ከሌሎች ጋር አብራችሁ መወያየት ስለቀዳችሁ መነጋገር በጣም ጥሩ ነው። ምክንያቱም እነሱ በቃላት በርቱ ቀጥሉ ጎብዙ እያሉ ያበረታቷችኋል። የነሱ ማበረታቻ ደግሞ እናንተ ግባችሁን በትክክል እንድትመቱ ያደርጋችኋል። In fact, they may be able to help by going to the gym with you, suggesting healthy restaurants or just giving encouragement when you are feeling defeated. Addis bari lemelmedi yeserrachu ndohone legwaddeñochachu na lebetsebochachu menger tru no. Liredwachu yichilallu. Betelay aqim sitatu iyabberetatu yagizwachuwal. Rasachu lemekotater yeduro manninetachu lemelewet እየሰራችሁ ስላለና አዲስ ማንነትን በየቀኑ ያዳብራችሁ ወደ ስኬት ያመራችሁ እንደሆነ ራሳችሁን ልታረጋግጡ ይገባል። በየቀኑ መለማመድ ደግሞ ውጤታማ ህይወት እንድትኖሩ ያደርጋችኋል። ይህን ቪዲዮ ስለተመለከታችሁ አመሰግናለሁ። እንግዳ የሆናችሁ ተማሪዎች ሰብስክራይብ በማድረግ የኛ ቤተሰብ ሁኑ። ቪዲዮውን ከስር ላይክ በማድረግ ሼር በማድረግ ለሌሎች እንዲደርስ አጋሩ። አብራችሁ የቆየሁት አብርሃም ባላለው በሌላ ቪዲዮስ ከመገኛችሁ በእያላችሁበት ሰላም ሁኑ። ቻው።